ሰላም ጤና ይስጥልኝ ለሁላችሁም ሰላማችሁ ይብዛ ሁሌም ሰላማችሁ ይብዛልኝ ለሁሉም ነገር ለምታርጉልኝ በሙሉ ከልብ አመሰግናለሁ የእውነት በጣም ነው አመሰግነው ኢንቫይት ስላደረጋችሁልኝ ስለ ጓደኞቻችሁ ሼር በቃ ለሁሉም ነገር በጣም አመሰግናለሁ እውነት ቃላት የለኝም ለማንኛውም ግን ዛሬ የመጀመሪያ ጊዜያችሁ የመጣችሁ ከሆነ ዮናስ ይባላል የዩቲዩብ ቻናል አለኝ ዩቲዩብ ከገብታችሁ ጆኒ መልቲፕል ሶሉሽንስ ብላችሁ ሰርች አድርጋችሁ የመጀመሪያው ቻናል የኔ ነው እዚህ ጋር ሰብስክራይብ የሚለውን ንኩት በቀጣይ ጊዜ የደውል ምልክቱን ንኩት እኔ ቪዲዮ በመለቅበት ጊዜ ቶሎ ይደርሳችኋል ማለት ነው እሺ አመሰግናለሁ ወደ ዛሬው እንሂድ የዛሬው አፕሊኬሽን ለየት ያለና የሚገርም አፕሊኬሽን ነው የስልክ ሲደወል መጥሪያውን ወደ ቪዲዮ የሚቀይር አፕሊኬሽን እንሂድ እንደተለመደው ፕሌይ ስቶር ጋር እንገባና እዚህ ጋር ሰርች ማድረጊያው ጋር VYNG ቪዲዮ ringtones ብለን እንሄዳለን ከዛ ይሄው የመጀመሪያ ይመጣልናል ኢንስቶል እናደርጋለን ኢንስቶል ካረገ በኋላ አፕሊኬሽኑን እንከፍተዋለን ኦፕን እንለዋለን ቀጥታ እንደዚህ ሆኖ ይመጣልናል ልክ እንደዚህ ሆኖ ሲመጣልን እዚህ ጋር ጌት ስታርትድ የሚላለ እሱን እንነካዋለን እዚህ ጋር ከዛ ይሄው ሴት እዚህ ጋር ፐርሚሽን ይጠይቀናል ይሄንን እንነካዋለን ከዛ እዚህ ጋር ሲመጣልና አሎ እንለዋለን ቀጣይ አሎ ከዛ በኋላ በሶስተኛው አውዲዮ ይለናል አውዲዮ የሚለውን ዲቫይስ ሴቲንግ እንገባለን እዚህ ጋር ኦን እናርጓለን ከዛ ኖቲፊኬሽን አክሰስ የሚለውን እንነካዋለን VYNG አሎ በቃ ይሄው ኦል ሴት ይላል አሁን ቪዲዮ ጀመረ ማለት ነው የስልክ ቁጥራችን ይሄ ነው ኔክስት እንለዋለን ራሱ ቀጥታ ያስገባል ሴንት ቬሪፊኬሽን ኮድ ልከናል ይናላል ሊንኩን ራሱ ያስገባል ሜሴጅ ከመጣባለ ከታች ኮንቲኒው የሚለውን እንነካዋለን ከዛ ቬሪፋይድ አለልን ስልካችንን ማለት ነው ተቀበለልን አሁን የስልካችን መጥሪያ ቪዲዮ ሆነ ማለት ነው እዚህ ጋር ቪዲዮ የተመቸን ቪዲዮ እዚህ ጋር ሰርች ማድረግ እንችላለን ሰርች ባር አለው እዚህ ጋር ሰርች ባር አለው እንዲሁም ከራሳችሁ ካላችሁ ከፋይሉ ማድረግ ትችላላችሁ ማለት ነው ለምሳሌ እዚህ ጋር ከስተም የሚለውን ስትነኩት የናንተ ቪዲዮዎቻችሁ ይመጣሉ ማለት ነው ከዛ በኋላ የራሱ የግል እንትን ታመርጣላችሁ ማለት ነው እዚህ ጋርም ሼር ማድረግ ትችላላችሁ ከዛ ይሄው እንደዚህ ይላል ከዛ እዚህ ጋር ማይ ቪዲዮስ የሚለውን እንነካውና ባይ ቪዲዮስ የሚለውን እንነካውና የኛ ከዛ አፕሎድ ቪዲዮ ወይም ከኢንስታግራም እንለዋለን አፕሎድ ቪዲዮ የሚለውን እንነካዋለን እዚህ ጋር አሎ እንለዋለን ከዛ እንመርጣለን የፈለግነውን አፕሊኬሽን ማለት ነው እኔ ለምሳሌ ኤ መረጥኩትና ኔክስት አልኩት በኋላ ከዛ በኋላ ማክሲመም ይላል ኔክስት እለዋለሁ ከታች አሁንም ከዛም ፐብሊክ እለዋለሁ አፕሎድ አረገ ጨረሰ ማለት ነው አሁን ይሄ እንትን ሴቭ እንለዋለን ኦኬ እንለዋለን አሁን ልክ ሲደውልን እንሞክራለን ልክ ሲደውልልን ምን እንደሚል አሳያችኋለሁ እዩት አሁን በቪዲዮ ሆኖ ማለት ነው እዚሁ ጋር ማንሳት እንችላለን ወደ መስጋት እንችላለን የፈለግነው ሙዚቃ ይሆንልናል ከቪዲዮ ጋር ማለት ነው የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ ያላችሁን አስተያየት እንዲሁም ኮሜንት እንዲሁም አበረታቻችሁ ይቀጥል ቪዲዮውን ላይክ ሼር አድርጉልኝ ብቻ ሼር ብታደርጉልኝ ደስ ይለኛል ኮሜንት አድርጉልኝ አመሰግናለሁ ሊንኩ ከዲስክሪፕሽን ጋር አለላችሁ ሌሎች ቪዲዮዎችን ቼክ አድርጉ መልካም ጊዜ